ፀሐይ ወጣ አበባው አፍክቶ የዓይኔ ተስፋ በጣ አብዝቶ የሰራሽ ላራራራራ በፍቅርሽ አጠሩ አለብኝ ይኸው ዘፈኑን አበላሽ አንተ እንደ ተነክሶ አይደለ እንዴት ነው ዛሬ በጧት ደስ ብሎሃል በስዬ በእናትሽ ልክ ከእንቅልፌ ስነቃ አይኔን ገለጥ ሳረግ አንቺን የመሰለ ውብ የሰጠኝን አምላኬ አባቴ ከቶ እንዲህ ልታደርግልኝ እኔ ማን ነኝ ብዬ ጠየኩት። ዛሬ ቀኑ ረጅም ነው ማለት ምን አልሽኝ ሩቴ? ወዲህ ነው በስዬ ወዲያም ጨዋ። እሺ ከዛማ ውስጤ ድንገት ይሄ ነው ብዬ ልገልጸው የማልችለው የደስታ መግነጢሳዊ ኃይል ሲፈነዳ ታወቀ። ከዛማ ይኸው በውብ ዜማ በውብ የፍቅር ቃላት የተከሸነ ሙዚቃ ጋር ስደንስ ተገኘሁ እልሻለሁ። በስዬ እንዴት አየሽው አገላለጼ? ቆንጆ ነው ውበቱ በስንቱ እንዴ በቅኔ ነው የተናገርሽ። ቆንጆ ነው ውበቱ በስንቱ በስዬ። ለማንኛውም እንኳን ደስ አለ። ደስ ይበል በስዬ። እሺ ምን ታረጊዋለሽ ሩቴ? ይታደሉታል እንጂ አይታገሉትም። እንደውም ድሮ አባዬ የሚለውን አባባል አስታወስከኝ ሩቴ። ምን ነው በስዬ? በደስታ የጀመርኩትን ቀን ግድ የለሽም እንድችው ልጨርስ። ግድ የለህም በስዬ፣ ደስታ ላይ የሚጨምርልን ነገር ነው። ሙት ስማኝማ፣ ሁል ጊዜ ፊትህን ወደ ፀሐይ አቅርብ። ብርድ እንዳይመታ አታስጨርሰኝ በስዬ፣ አስጨርሰኛ፣ አታሳስተኝ። ሁል ጊዜ ፊትህን ወደ ፀሐይ አቅርብ፣ ከዛ ሁሉም ጥላዎችህ ወደ ኋላ ይወድቃሉ ይል ነበር። ፊትህን ወደ ፀሐይ አቅርብ፣ ከዛ ሁሉም ጥላዎችህ ወደ ኋላ ይወድቃሉ። የማን ነው አልሽኝ? ይሄ አባባል ያባዬ ነው አይደለም? ጥቅሱን እኮ ነው የምልሽ እኮ። ጥቅሱ ያባዬ አባዬ ማለት ያንቺ አባዬ ምን ተስኖት? በስዬ እንዲህ አይነት ጥቅስ አይገርም? የሰምተው ነው እኔ ራሱ አፍ ላይ የሰማሁትኝ። አንተ ሌላ ቦታ ሰምተው ታውቃለህ እንዴ? እንደዚህ አይነት አረ ሰምቼ አላውቅም እኮ። አባዬ አባባል እኮ ነው በስዬ። የሚገርም ነው በጣም። ፊትህን ወደ ፀሐይ አቅርብ፣ ጥላዎቼ ሁሉ ወደ ኋላ ይወድቃሉ። አይገርምም በስዬ? ቆይ ጭብጣ ሐሳቡ ምንድን ነው? አሽሙር እንዳይሆን። ወይ በስዬ ደግሞ ደህና መተነተን ነው። ምን ማለቱ መሰለ በስዬ፣ ሁል ጊዜ እንደዚህ ፊትህን ወደ ፀሐይ ከፍ አድርገህ ስታቀርብ ጥላውስ በቃ ተው እባክህ በስዬ። በቃ ብቻ ቆንጆ አባባል ነው። በጣም የሚገርም ነው እኮ። ምን ተስኖት እንዴ? ያንቺ አባት እንደ ማንዴላ እንደ ሂትለር የራሳቸው ጥቅስ ኖራቸው ማለት እኮ ነው። ዓለምን ተስኖት ሊባል እኮ ነው።